ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት የጤፍና የፉርኖ ዱቄት እንጀራ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የጤፉ ሊጥ ያዘጋጀሁት በ2 ኩባያ የጤፍ ዱቄትና በሩብ ሻይ ማንኪያ የዳቦ እርሾ ነው። በአራተኛ ቀኑ ይሄን ይመስላል። አሁን ደግሞ ፉርኖ ዱቄቱን እናምሳለን። ፉርኖ ዱቄቱን የምናምስበት ምክንያት እንጀራው ከበላ ነው በኋላ ወዳችን ውስጥ ገብቶ እንዳይከብደን ወይም ደግሞ እንዳያስጨንቀን ይረዳናል። ያመስኩት የፉርኖ ዱቄት ትንሽ ከቀዘቀዘ በኋላ የጤፉ ሊጥ ላይ አደርገዋለሁ። ከዛም ሩብ ኩባያ የበቆሎ ዱቄት አድርጌ አብሬ አዋህደዋለሁ። የበቆሎ ዱቄት ያደረኩበት ምክንያት እንጀራው ቆንጆ አይን እንዲኖረው ይረዳዋል። እንደምትመለከቱት ትንንሽ ጓጓላዎች አሉ፣ ግን ይሄ እንደ አብሲት ስላልሆነ ራሱ ይፈርሳል። እኛም ያን ያህልም ባናፈርሰው ራሱ በሰዓታት ውስጥ ስለሚፈራርስ ችግር የለውም። ሊጡን እንደምንፈልገው ቅጥነት ወይም ለመጋገር እንዲመቸን አድርገን እናቀጥንና አየር በማያስገባ ዕቃ አድርገን ከድነን እናስቀምጠዋለን። ከ6 እስከ 8 ሰዓት ነው ያው ማስቀመጥ ያለብን። እኔ ግን በብዛት ማታ አዘጋጅቼ ጧት ነው መጋገረው። በንጋታው ልክ እንደዚህ ያቀርረዋል። ከላይ ነጩን አውጥቼ ደፋና ውሃውን ግን ለማቅጠኛነት እጠቀማለሁ ከስር ያለው። ሊጡን ለመጋገር እንዲመቸኝ አድርጌ ካቀጠንኩ በኋላ ወደ መጋገሩ ሄዳለሁ። እንደምትመለከቱት እንጀራው ቆንጆ አይን አውጥቷል። እናም ልስልስ ያለ ነው። እርግጠኛ ነኝ ከሞከራችሁ ትወዱታላችሁ።
ይመስላል ምርጥና ልስልስ ያለ እንጀራ እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።